የእግዚአብሔር ክብር የሚገለጥበት ልዩ ጊዜ። እግዚአብሔር ክብሩን ሲገልጥ ነፃ መውጣት ይሆናል፣ መፈታት ይሆናል፣ ቀንበር ሁሉ ይሰበራል። እግዚአብሔር አምላክ ክብሩን በዚህ ይገልጣል፣ ታምራትም ይሆናል። እሁድ ግንቦት 22 ከማለዳው እስከ 7 ሰዓት ተኩል እንዲሁም ግንቦት 24 ማክሰኞ ሙሉ ቀን የእግዚአብሔር ክብር የሚገለጥበት ልዩ ጊዜ። በእነዚህ ሁለት ቀናቶች እግዚአብሔር አምላክ ለምድራችን ቀብቶ ይሰጣል። የእግዚአብሔር ሰው ነቢይ ደረሰ ላቀው እናንተን በታላቅ ቅባትና መገለጥ ያገለግላል። ይህን ፕሮግራም ስናደርግ ከሙሉ ጥንቃቄ ጋር መሆኑን እንገልጻለን። ወገኖቼ የእግዚአብሔር ክብር ማለት ከባድ የሆነ የእግዚአብሔር ጉልበት ማለት ነው። ያንተን ጥያቄ የሚመልሰው ምን እንደሆነ ታውቃለህ? የእግዚአብሔር ኃይል ነው። የእግዚአብሔር ኃይል ደግሞ ያለው የት ውስጥ ነው? የእግዚአብሔር ክብር ውስጥ ነው። ክብሩን አሳየኝ ስትል ኃይልህን ግለጥልኝ ማለት ነው። አንተ ጠላቴ በሉ፣ ዛሬ በሉ፣ ኃይልህን በሉ ገላለሁ፣ ኃይልህን በሉ እሰብራለሁ፣ ከላይ ላይ ገመድህን እበጥሰዋለሁ፣ ቀንበርህን በሉ እሰብረዋለሁ፣ አዛለሁ፣ ውጣ። ምን አረከው? ገል ስማ፣ ምንድነው የምትፈልገው? እኛ ቢዝነስ ያሰራናል። ሆቴል ለሆቴል ያሮና ይገላል ነው። አሁን ሆቴል እናስገባታለን፣ እንገላታለን። ስንት ናችሁ? እሷ ላይ ሆናችሁ መስሩት። ዋና 750 750 እላይ ወላይ ተጫናችሁ። አምሮን ይያለው፣ ኩላሊቱን ይያለው። ኩላሊቱን ይዛ እይ ወንድ ብልቱን ይያለው። ኦኬ፣ ምን ልታረገው? ከሚስቱ ጋር እንዳይተኛ። ኦኬ፣ አውራለኝ አውራለኝ። ወጣቀውና በር ዘግተህ ብቻህን እየጮህክ ነው። ወደ እግዚአብሔር ጮህታ አለ። ምክንያቱም ያንተ ሚስት እየሮጠች ልብስ ሰብስባ ከቤት ስትወጣ ያለ ወነት ነው። ቢዝነስ ሰራ ንግድ ቦታ ላይ አያታለሁ። እውነት ነው። እግዚአብሔር ሰው ስሙ ኃይሌ ኃይሉ የሚባል ሰው ነው። የእግዚአብሔር መንፈስ ይናገረኛል። ይሄ ሰው መጥቶ በሰላም የምትኖረዋን ሴት እጇን ጨብጦ በደጋሚ ቤት በመስተፋቅር አይምሯን ነፍሷን ከቤት ሲያወጣ ያለ ከዛ ጊዜ ጀምሮ መታ አልፈልግም አለች። እውነት ነው። እግዚአብሔር ሰው ብዙ ሽማግሌ ልካል። እውነት ነው። የመስተፋቅር መንፈስ ቤት የሚያበላሽ ትዳር የሚያፋታ አዛለሁ፣ በናዝሬቱ ጌታ በኢየሱስ ስም። ቺካ ፖፕራባላ ስንት ጊዜ ሆነ እንደዚህ ከሆነች? ወደ 6 ወር ከታመመች። 6 ወር ታማለች። ታማለች። መቆም አትችልም፣ መሄድ አትችልም። መቆም ካቃታት 2 ወር 2 ወሯ መቆም ከቀረ ተነሽ፣ ቁሚ፣ አንሳት፣ ውሃ አምጣ፣ ስጫት፣ ቆይ፣ ጠጪ፣ በቃ ተራመጂ። ለጌታ ለኢየሱስ ክብር ክብር። እሰይ እልልታን። ሰርጀሪ ሰርቼ ነበር። እሺ፣ ከዛስ ምን ሆነ? እና ኢንፌክሽን እና ጉበትሽ ተነፍቷል ብሎ ኢንፌክሽን ሆኗል ጉበትሽ ተነክቷል አለሽ። እና ቁስለቱ ሆኗል። ስኳር አለብሽ አለ። እንዲህ ከሆንኩ አራተኛ ወር ነው። ጅማሬው ግን ሰኔ ላይ ነው የጀመረ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ኤቭሪ ኢንፌክሽን እላይ ዋላ ያለ ኢንፌክሽን አሁን እንዲደርቅ አዝዣለሁ። አሜን። ዳያቤቲክስ ጉበት እና ለመሄድ ይከለክልሻል መራመድ። ታምኛለሽ? ግባል ብላ ምግባት በይ። እንደነበር በኢየሱስ ስም ጥንካሬን እናገራለሁ። አሜን። ተነሽ፣ ቁሚ፣ ተራመጂ። ተፈተሻ። ለኢየሱስ ክርስቶስ ክብር ስጡ። እልልታ ያለው ሰው ማን ነው? ኢየሱስ ይፈታል፣ ያድናል፣ ይፈውሳል። አረ ለጌታ ለኢየሱስ ያው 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 ከቤተ ክርስቲያን ወስጃት ከኔ ጋር የምትኖር ትንሽ የማሳድጋት ልጅ ነበረች። ወደዚህ ስመጣ ትልቁ የመጣውበት ነገር ያቺ የማሳድጋት ልጅ
ደም ይፈሳታል የሚፈሳት ደም ኖርማል አይደለም በወር 24 ቀን ደም ይፈሳትና ሁለት ቀን ጋፕ አድርጎ ደግሞ በ26 ቀን ውሎ በ27ኛው ቀን ድጋሚ ይመጣል ያንን ያሳለፍኩትን ጊዜ እኔና እግዚአብሔር ልጅቷ ብቻ ነን እናቀ ዳይፐር አይችልም የሽቲ ጨርቅ ወይ ደግሞ ሚለሰልስ ከዚህ በታች ያሉ ልብሶችን የጨረስኩት በሷ ነው ማለት ይችላል እንዲ ይገነጣጠልና ይደራረብና ተደርጎ ወገበው ላይ እንደዚህ እጅ እንትራስ ከስራ አድርጌ እንደዚህ አድርጌ በጀርባዋ ተኝታ የሚነጋበት ጊዜ ያለ ወገቧን ስለሚያማት ማለት ነው ባክም ቤት ማድረሻታለሁ ምንም እንትን የለው እዚህ መተን ስቲከር ሰጠን ጨውና ዘይት ወሰድኩ ሄድ ሁሉ ሰላም ሆነ ሁሉ ሰላም ሆነ ኢየሱስ ጌታ ሃሌሉያ በነዚህ ሁለት ቀናቶች እግዚአብሔር አምላክ ለምድራችን ቀብቶ የሰጠን የእግዚአብሔር ሰው ነብይ ደረሰ ላቀው እናንተን በታላቅ ቅባትና መገለጥ ያገለግላል። ይህን ፕሮግራም ስናደርግ ከሙሉ ጥንቃቄ ጋር መሆኑን እንገልጻለን። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።